የሰው ልጅ ብዙ ስጦታ አለው። በምድር ላይም ንጉስ ነው። ሁሉንም ጥያቄ ግን አይመልስም። የጥያቄዎቹ ሁሉ መልስ የሰማይ ነው። ቀና እንበል። ወደ ላይ ስናይ ሁሉም ነገር ይፈታል። ሁሉም መልካም ይሆናል። ቀና እንበል። ሁሉንም ጥያቄ ግን መመለስ አይችል። የጥያቄዎች ሁሉ መልስ የሰማይ ነው። ቀና እንበል ሁላችንም። መልስ ከላይ ነው። ሁሉም ነገር ቀና ይሆናል። መልካም ይገጥማል። ቀና ይስጥልን።
ከፍ ብለን ኑር ወደላይ በፍቅር ተሳስበን ተባብረን ኑር ወደላይ ከፍ ብለን ኑር ወደላይ በፍቅር ተሳስበን ተባብረን ኑር እንዳልኩት ወደላይ የሰው ልጅ ብዙ ስጦታ ወደላይ በምድር ላይ ንጉስ ነው